ተዘጋጀው በዓል እንኳን አደረሰን አደረሳችሁ ያ አጥር ያለ የመነሻ የሚሆን ጽፋ አቀርባለሁ። በዓለም ብሎም በአገራችን በክልላችን ጾታ መሰረት ያደረገ ጥቃት ከየትኛውም የርስት ክልል የሚፈጸም ሲሆን በድንገት ወይም በአጋጣሚ የሚከሰት አይደለም። ሆነ ተብሎ የሚፈጸምና ተጎጂ ሰው ሙሉ በሙሉ በመቆጣጠር ወይም ኃይልን በመጠቀም የሚፈጸም ተግባር ነው። በመሆኑ በተባበሩት መንግስታት ያው እንደሚገኘው መረጃ ማለት ነው እንደ አውሮፓ አቆጣጠር ዲሰምበር 1993 ባወጣው መግለጫ መሰረት ጾታዊ ጥቃት ማለት ማንኛውም በሴቶች ላይ የሚፈጸም ማንኛውም አይነት አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ጉዳት የሚያስከትለው ወይም ሊያስከትል የሚችለው ጾታን መሰረት በማድረግ የሚፈጸም ያህል ተግባር ሲሆን በዓለም አቀፍና በአህጉራት መረጃዎች እንደሚያሳዩት ከሆነ ከሶስት ሴቶች አንዱ አካላዊ ወይም ጾታዊ ጥቃት በቅርብ በአማካኝ ከ17-70% የሚደርሱ ሴቶች አካላዊ ወይም ጾታዊ ጥቃት ዓላማ ይደረጋሉ ማለት ነው። ጥቃቱ እንደሚያመላክተው በዓለም አቀፍ ሀገራት በካናዳ፣ በአውስትራሊያ፣ ሜክሲኮ፣ ደቡብ አፍሪካ አህጉራት ማለት ነው ከ17-70% የሚደርሱ ሴቶች የሚገደሉት በትዳር አጋሮቻቸው ሲሆን በሀገራችን ኢትዮጵያም እንደ አውሮፓ አቆጣጠር 2016 በተካሄደው የስነዝርና የጤና ዳሰሳ 35.2% አካላዊ ወይም ወሲባዊ ስነ ልቦናዊ ጥቃት በትዳር አጋሮቻቸው። በዓለም አቀፍ የሚከበረውን የሴቶች ኃይል ጥቃት ይቁም በዓል እንዲከበር ጸረ ጾታዊ ጥቃት ወይም ነጭ ሪባን በዓል በማለት እስከ ታች ድረስ እስከ ወረዳችን ድረስ እንዲከበር በማስፈለጉ እኛም ዛሬ ይህንን በዓል እያከበርን ነው ማለት ነው። እንግዲህ ለምን ይከበራል፣ መነሻውስ ምንድን ነው ወደሚለው ስንመጣ ያው ከታሪካዊ አመጣጡ እንጀምራለን። የመጀመሪያው ታሪካዊ አጋጣሚ ፖለቲካዊ ለውጥ ለማምጣት የሚንቀሳቀሱ ሶስት እህትማማቾች ኖቬምበር 28 1961 የአውሮፓ አቆጣጠር ማለት ነው በዶሚኒካን ሪፐብሊክ መንግስት በጭካኔ የተገደሉበትና በወቅቱ ስልጣን ላይ የነበረውን የቱሩጂሎ መንግስት አገዛዝን በማውገዝ የተቃውሞ ተምሳሌት ለመሆን የበቁበት ነው ሲጀመር ማለት ነው። ሶስት እህትማማች ሴቶች ነው የተጀመረ። እነሱ በአጋጣሚ ፖለቲካውን በመቃወም ነበር የተጀመረው። እንግዲህ ከዚህ አግባብ ነው እነዚህ ሴቶች በጭካኔ ተገለዋል። ወደ ሁለተኛ አመጣጥም አለው። እንደ ጎርጎሮያን አቆጣጠር ታህሳስ 6 1991 በካናዳ ሞኔታሪያል ሲፒፒ ኢንጂነሪንግ ትምህርት ቤት በሚባል ትምህርት ቤት ውስጥ ማርክ ሉዊ በተሰኘ አክራሪ ግለሰብ የሴቶችን መብት አራማጆች ናቸው ያላቸውን 14 ተማሪዎችን በመግደሉ አስመልክቶ የተቃውሞ እንቅስቃሴ መሆኑ ነው። ያው ነጭ ሪባን የሚባለው ወንዶች ያህል ጥቃት ይቁም በሚል ሪባን ከደረታቸው ላይ አስረው ይህንን የተቃወሙበት ነው። በ1991 ማለት ነው ካናዳውያን ወንዶች ነው የተጀመረ። ግን መወሰናቸውን ተከትሎ በስድስት ሳምንት ውስጥ በካናዳ ያሉ ከመቶ ሺህ በላይ የሚሆኑ ወንዶች ነጭ ሪባን በደረታቸው ላይ በማድረግ አጋርነታቸውን እንደገለጡ መረጃው ያመለክታል ማለት ነው። ይህም በተደረገው በሴቶች ላይ የሚፈጸም ያህል ጥቃት ከሰብአዊ መብት ጋር ያላቸውን ቁርኝት ለማስመዝገብና ጥቃቱ የሰብአዊ መብት ጥያቄ በመሆኑ ለማሳየት ሲሆን 16ቱ የጸረ ጾታዊ ጥቃት ቀናት ይባላል። በዓለም አቀፍ ደረጃ ጾታ መሰረት ያደረገ ጥቃት ለማስቀረት የሚደረግ ዓለም አቀፋዊ ትግል አካል ተደርጎ ይወሰዳል። የ16ቱ ቀን የሚባሉት ያው ከህዳር 16 ጀምሮ እስከ ታህሳስ 1 ድረስ ያሉ ቀናት ናቸው። እንደዚህ የነጭ ሪባን ቀን እንዲከበር መንስኤ ሆኗል ማለት ነው።